ሰላም ጤና ይስጥልኝ ውድና የተከበራችሁ ለኑር ቴክ ቲቪ ቤተሰቦች እንዲሁም አዲስ ለሆናችሁ ወደዚህ ቻናል አዲስ ሆናችሁ ስትቀላቀሉ ምርጥ ቲዩቶሪያሎችን እንዲሁም ጠቃሚ ቪዲዮዎችን ልታዩ ስለሚገባ መጀመሪያ ሰብስክራይብ በማድረግ ቻናላችንን ይቀላቀሉ። የዚህ ቪዲዮ ዋና ዓላማ የፍላሽ ዲስካችን ወይም ደግሞ ሜሞሪ ዲስክ ቢበላሽብን አልከፈት ቢል ወይም ደግሞ ፎርማት አልሆንም ሲለን ምን ማድረግ እንዳለብን ወይም እንዴት ማስተካከል እንዳለብን እናያለን። እንደሚታወቀው ፍላሽ ዲስኮች በተለይ በአሁኑ ሰዓት በጣም የመበላሸት እንትናቸው በጣም ይታያል። ፎርማት ላርግ ብትሉ እምቢ ማለት አጋጣሚ አለ፣ እንዲሁም ለክፈት ብትሉ አልታዘዝ ማለት ነገር አለ። እነዚህ ከተለያዩ ከቫይረስ ከአጠቃቀም ችግርም የተነሳ የሚከሰቱ ችግሮች ናቸው። ኤኒዌይ እንደዚህ አይነት ችግሮች ሲያጋጥሙን ፊክስ የምናደርግበት ዩቲሊቲ አለ። ይሄም ኮማንድ ፕሮምፕት ወይም በኮድ ነው የምናስተካክለው ማለት ነው። ለዚህ በተግባር እየሰራው የማሳያችሁ ነው የሚሆነው። ይሄንን ቪዲዮ ከመጀመሪያው እስከ መጨረሻው በመከታተል የተበላሸ ፍላሽ ዲስክ ካላችሁ ማስተካከል ትችላላችሁ ማለት ነው። ይሄንን እንግዲህ ማድረግ የምትችሉ ይሄንን ቪዲዮ እስከ መጨረሻው ስትከታተሉ ነው። የዚህ ቪዲዮ የራሱን የሆነ ስርዓት አለው። ስርዓቱ ምንድነው? በላይክ እንዲሁም ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ይሄንን ስርዓቱን ታሟላላችሁ ማለት ነው። እንዲሁም ይሄንን ህግ ስታሟሉ ማትረሱት ነገር የደወል ምልክቷን መጫን ነው። የደወል ምልክቷን ደግሞ ስትጫኑ ሌላ ቪዲዮ ጠቃሚ ቪዲዮ ስንለቅ በቀላሉ ይደርሳችኋል ማለት ነው። እንዲሁም ወደ ቻናላችን ስትመጡ ፕሌሊስት ሚል ታባለ ፕሌሊስት ላይ ብትገቡ አሬንጅድ የሆኑ ፕሌሊስቶች አሉ። እዛ ውስጥ በመትፈልጉት ካታጎሪ የተቀመጡ ቪዲዮዎች አሉ። ያንን መመልከት ትችላላችሁ። አሁን ቀጥታ ወደ ቱቶሪያሉ እንሂድ። በመጀመሪያ ደረጃ ኮምፒውተራችን ላይ ፍላሽ ዲስካችን እንሰካለን። ከሰካን በኋላ ስታርት እንለና ሰርች እናደርጋለን። ሲኤምዲ ወይም ኮማንድ ፕሮምፕት ብለን ሰርች እናደርጋለን። ልክ ሲመጣልን ራይት ክሊክ ራን አስ አድሚኒስትሬተር ብለን በአድሚኒስትሬተር እንከፍተዋለን። በአድሚኒስትሬተር ሞድ ከከፈትን በኋላ ዲስክፓርት ብለን እንጽፋለን። ሊስት ዲስክስ እንላለን። በመቀጠል ሊስት ዲስክስ እንል ያው እንደምታዩት ያሉትን ዲስኮች ያሳየናል። ከዛው ዲስክ 1 የኛ ስለሆነ ሴሌክት ዲስክ 1 ብለን ኮማንድ እንጽፋለን። አሁን ዲስክ 1ን ሴሌክት አድርጎልናል። በመቀጠል ክሊን ብለን ኮማንድ እንጽፋለን። ይህ ክሊን የሚለው ኮማንድ የሚጠቅመው ምንድነው? በኮምፒውተር በፍላሻችን ውስጥ ያለውን ሙሉ በሙሉ ሴክተሩን ዜሮ ያደርገዋል፣ ያጠፋዋል ማለት ነው። ቀጣይ create partition primary ብለን እንጽፋለን። ፎርማት fs =fat32 quick ብለን መጨረሻ ላይ እንጽፋለን። ዘን ኢንተር እናደርጋለን። በዚህ ሰዓት ፎርማት ማድረግ ይጀምራል። ፎርማት እያደረገ ሳለ መጠበቅ አለብን። ልክ ሲጨርስ ሰክሰስፉል ብሎ ይጨርስልናል። ፎርማት ሰክሰስፉል ካለ በኋላ ሄደን ቼክ እናደርጋለን። አሁን ወደ ቼክ አፕ ገባን። ይሄው እንደምትመለከቱት እየከፈተ ነው። አሁን ደግመን እንከፍተዋለን። አሁን ፎርማት ለማድረግ ብንፈልግ በቀላሉ ራይት ክሊክ ፎርማት እንለዋለን። ይሄው እንደምትመለከቱት ፎርማት እያደረገ ነው። ፎርማት ኮምፕሊት ፎርማት ማድረጉን ሰራልን ማለት ነው። እንግዲህ መጀመሪያ ፎርማት ስናደርግ የማደርግልን ስንከፍተው የማይከፈተው ይሄው አሁን እንደምትመለከቱት ፎርማት አድርጎልናል፣ ከፍቶልናል። ይሄው ለምሳሌነት አንድ ፋይል ሴንድ አድርጌ አሳያችኋለሁ። ዴስክቶፕ ላይ ሄጄ ይሄው ይሄንን ፋይል አሁን ሴንድ አልኩት። ፋይሉን እየወሰደልን ነው ማለት ነው። ልክ ፋይሉን ወስዶ ሲጨርስ ኮምፒውተራችን ላይ ገብተን ፍላሽ ዲስካችን ብንከፍተው ይሄው እንደምትመለከቱት ከፍቶልናል። ውድ ተመልካቾች እንግዲህ የራሳችሁንም ፍላሽ ዲስክ ሃርድ ዲስክም ሊሆን ይችላል በዚህ አይነት መልኩ ማስተካከል ትችላላችሁ። ዳሜጅ የሆነ ሴክተሩ የተበላሸ አልከፈት ያለ ሃርድ ዲስኮች፣ ፍላሽ ዲስኮች፣ ሜሞሪዎች በዚህ አይነት መልኩ ይስተካከላሉ። ይሄንን ቪዲዮ እስከ መጨረሻው በመከታተላችሁ ተጠቃሚ ነው የምትሆኑት። እናመሰግናለን።
እንዲሁም ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ይሄንን ቪዲዮ ላይክ አድርጉልን፣ ኮሜንታችሁን አስቀምጡልን፣ ከኛ አይራቁ እንላለን። እንዲሁም በቀጣይ ሌሎች ቪዲዮዎች ስንለቅ ቀጥታ እንዲደርሳችሁ ሰብስክራይብ ስታደርጉ የደወል ምልክቷን ይጫኑ። መልካም ቆይታ